ሙድያዘ ማረካ ሳንቺስ ብቅ ጥልቅ ይላል። አሁን ዝብ ላይ ምን ሸጧ ረጅም አንተ አዲስ አበባ ቦምብ ላፈነዳ ነው እያለ እኔ ከምትሀቦ እኔ ከምትታገል እንደ ማረካ ሳንቺስ ያለውን ጉራጌ በአማራ ሕዝብ ላይ የሚቀልደው ታገሉ። እኔ እየመጣችሁ አታድርቁኝ። እኔ 5 ሳንቲም አልቀበልም። እነ ማረካ ሳንቺስ እና ግሩፓቸው ንቀታቸው አዲስ አበባ ላይ ቦምብ ልናፈነዳ ነው ብሎ በአደባባይ አልሸባብ ራሱ በአደባባይ ገንዘብ አልሰበሰበ ላፈነዳው ነው ብሎ ልጅ ማን የሚባለው ልጅ ያሬድን አንድ ምስጌ ልጅ ያሬድን ደብድበናል ብሎ ያልተደበደበ ሰው ገንዘብ የሚሰበስቡ ጋር የአማራ ብሔርተኛ ከሆነ አማራነት በአፍንጫ ይወጣ። እንደዚህ የተጃጃለ ማህበረሰብ አላሳደገኝም። አትፍሩ ስትል ምን ባለመነሽር ወይስ በሞባይል ውስጥ አይኔን አጠነቁለኝ? አይኔን አልጠነቁለ በአንድ ትንሽ የሞባይል እንደ ሴት ልጅ ሆነ ትፎክራለህ። ድሮን የሆነ ምላሴ ያለኝ ምላሴን ሰብስበህ የምታጋጅ ነው። እኔ መስሜ ድፍን ነው። እንዳንተ አይነት ቆሻሻ ቦታ የለኝ። ስድቡን ተወና በሀሳብ አውራ። ምን ቁም ነገር አለ? አንተ ቅናተኛ፣ በሰው ህይወት የምትገባ የምትቀና፣ የምትለፈልፈው ስለኔ ህይወት ስማ፣ ጀርመን ሀገር ላይ ያለ ወረቀት የሚኖርበት ጸዳ ብሎ የሚኖርበት ስላየው ነው። ወደ ቁም ነገሩ ወደ ቁም ነገሩ በትንሹ 500 ሺህ ብር በላይ ከፍለ ነው። ወደ ቁም ነገሩ ተሳድቦ መውጣት አይቻልም። በቤት ስመጣ አታስገባኝም። በቤት ስመጣ ለምንድሮ ብሎክ የምታደረግ? ከሰው ቤት እንኳን ብሎክ ታደረገኛለ። ለምን ትቦልከኛለ? ለምን ትቦልከኛለ? እሱንም እነግርሃለሁ። አንዴ ላውራ፣ ለአንድ ደቂቃ ፍቀድ። ነፃነት አለ ካርኬ፣ ፍቀድ። ይኸውልህ ስለ እኔ ላይፍ አታውራ፣ አትለፍልፍ። እኔ ያለው በጋ ከአረብ ሀገር ወጥተ ለመድረስ ግማሽ ሚሊዮን ብር ያስፈልጋል። ገባ? ሲቀጥል የእኔ ኬዝ ሌላ ሀገር ኬዝ ነው። በግልጽ ተናገር ያለ ያልፈረ እዚህ በኢንተርፖል ትፈለጋለህ። ቢንላደን አድርገህ ነው የምታስበው። ኢንተርፖል ነው የሚፈልገው። አትበጥረቅ፣ ሰው አይታዘብም። የእኔ ኬዝ አውሮፓ ውስጥ ያለ ኢትዮጵያዊ በሙሉ ሶማሌ እና ኤርትራ ነው ኬዙ። ገባ? በመለስ ዜናዊ ጊዜ ኢትዮጵያ ዲሞክራሲ ሀገር ነች ተብሎ በእነሱ ተሞዳም ነው ስለማይቀበሉ ዲፖርት ስለሚያደርጉ በጨዋ መልክ ልመልስልህ። በጣም ኢምንት 10% የሚሆን ነው በኢትዮጵያ ኬዝ ያለው። ለምንድን ነው ያንን ደግና ጀግና ህዝብ የምታዋርደው አንተ? አይ እኔ አላዋርድም። አንተ ከሆነ አንተ ጎጃ ለምንድን ነው የምታዋርደው ህዝባችን? ከሚያርደው ጋላ ጋር ልስራ የምትለው አንተ? እኔ ነገር ኦሮሞ ከኢትዮጵያ ነው ኦፍኮርስ ኢትዮጵያዊ ነው። ከኦሮሞ ችግር የለብኝም። ጋላ ስላለ ጋላ አራጁ ነው ኦነግ ነው። ኦሮሞ ንጹህ ህዝብ። ኦነግ ጋር ማን ስራ አለ? አንተ ኦነግ አራለ እንዴ? በአንተና በኦነግ ምንድን ነው ልዩነቱ? ድረስበት። እኔ ምናባ እኔ ከአንተ ከሆነ ካልከኝ ጭንቅላት በቃ በንፍጥ የሞላ ነው ኦነግ። እንዲሁም ስማርት ነው። አንተ በጣም ስግጥ ባለ አዲስ አበባ ቦምብ ላፈነዳ ነው ገንዘብ አዋጡ። አንተ አይበቃም? እስከዛሬ ዘረፍከው ሰምተሃል? እስከ ዛሬ ዘረፍኩ አይበቃም? ቦምብ ላፈንዳ ስል ሰምተሃል? አንተ ገንዘብ አዋጡ የምትለው ምንድን ነው? ጠየቅኩ። ለመሰዳደብ ከገባ ጥግ ድረስ ሰድብሃለሁ። ችግር የለብኝም። እኔ መች ሰደብኩ? እየጠየቅኩ ነው ያለሁት። ለምንድን ነው ያማቸው? ሰምተሃል ወይ ላፈንዳ ስል? አዎ። የት አለ? አውጣ እስኪ ሙሉ ቪዲዮ። እኔ ፖስትቼዋለሁ ፌስቡክ ላይም ቲክቶክ ላይም። ምን ያህል ኤዲት አድርጎ እንዳወጣ ያቆሻሸ ሰውዬ ፖስትቼዋለሁ። ቪዲዮ ተፖስቷል። በኢንተርፖል እንደምትፈለግ አራት ኪሎ እንደምትገባ አብይ አህመድን አንቀ ለፍርድ እንደምታቀርብ በአፍ ስለምታወራ ትቸኩራለህ። አስብ፣ አታወራም። አስበህ ቢሆን የምታወራው መተህ ጠይቀኸኝ ወይ የፖስትኩትን ተከታትለህ አንተ እንዴ ከምጠይቅ ስመጣ ብሎክ እያረካረለ እንዴ? ሌብነትን ስለምታውቅ እኔን ብሎክ ታረጋለህ? እሺ፣ እኔ ሌባ አልከኝ? እስኪ አሁን በጨዋ መልክ እናወራ። እስኪ ምን ዘረፍኩ? ስማርት ወይ ነው? የትኛውን ጎፈንድሚ ሰበሰብኩኝ? የትኛውን በአማራ ስም ገንዘብ ወሰድኩ? እስቲ አንድ ንገረኝና አሸማቀኝ። እስቲ ለምን አሸማቀቃለሁ? እነግርሃለሁ እንጂ እኮ የማሸማቀቅ ያለማሸማቀቅ ጉዳይ አይደለም። እሺ ንገረኝ። ማረግ ችግር ምንድን ነው? ማረግ ሴታ ሴት ነ ቀሚስ ለባሽ ችግር ምንድን ነው? አይምሮ ችግር አለበት። ከጦዘ ሰው ጋር በኑሮ አይምሮ ችግር አለበት። በኑሮ ተረጋጋ። ማረግ እንዴ? በእግዚአብሔር በእግዚአብሔር እንዳትወድ። ቆይ ተረጋጋ። እንዴት ብዬ ከአንተ ጋር አውራት? ስጠይቅ ስማ ስማ ስማ
ወይስ ተረጋጋ። እስቲ አንድ ጥያቄ ልጠይቅህ። አንተ እስኪ አንድ አስፈራራኝ። በእርግጥ አንድ ሶስቴ ጥያቄ ብቻ ተውሱስ ልጠይቅህ፣ ሶስቴ አንድ ጥያቄ ተውሱስ ልጠይቅህ። ብዙ ጠየቅህ። ተረጋጋ። አይ እንግዲህ ካወራ እናውራ። ደሞዝ እኔ ነኝ ከሆንኩን የመተዳደሪያ ያሉን እመጣለሁ፣ ሁሌ እገባላለሁ። ማዕረግን ወጥረህ ያዘው ተብላል በአብይ አህመድ። አበል ይከፈላል፣ ችግር የለም። እኔ ለአንተ መተዳደሪያ እሆናለሁ፣ እመጣልሃለሁ። አንተ ህይወት ከተቀየረ በአብይ አህመድ አንተ በአብይ አህመድ ኦፍኮርስ አጀንዳ ስጣቸው። ተጨነቅ ያለው በክፎ ታስጠኝ ብሎ ከሆነ ማም የምን ችግር አለ? አንተ ህይወት ከተቀየረ እመጣልሃለሁ። የተሰበሰበ ለምን ታስገባኛለህ? አዎ ለምኜ አታልዬ አባብዬን ያስገባው ምክንያቱም ተታለልኩ። እሺ አንዴ ላውራሽ። አታለ ብታስገባው ለመተዳደሪያ ነው ወይስ ለምንድን ነው? አንዴ ተረጋጋ እስኪ፣ ካልጨረስክ ልጠብቅ። ጨርስ እሺ፣ ቀጥል። መተዳደሪያን ለአንድ ለሁለት ሰዓት አበል እንዲከፈል እቆይልሃለሁ። ስማ፣ በመጀመሪያ እኔ ስለ አንተ ያወራሁትኝ እዚህ ስላየሁ ነው፣ ገስት ላይ እዚህ ጋር ኦዲየንስ እንደሆንክ ስላየሁ ነው እንጂ አንተ ለእኔ አጀንዳ ልትሆን አችልም። ገብቶሃል? እኔ ብዙ ጊዜ እኔ ቤት ታች ላውራ ወይ አውራ ወይ እኔ ላውራ። ኦኬ፣ እኔ ላውራ። ለሶስት ደቂቃ ፍቀድልኝ። አውራ። ቴንክዩ። ይኸውልህ አንተ ትግልህ ምን እንደሆነ እንኳን አናቅም እኛ። ለምሳሌ አንተን እኔ ከኔ ጋር አምጥቼ ማላወያይ በምክንያት አንተ ወይ ለአማራ አትታገል ወይ ለኢትዮጵያ አትታገል። በሁለቱም መንገድ ለእኔ በቃ አትመቸኝም፣ አጥመኝም። ምክንያቱም ኢትዮጵያዊ ነኝ ብለህ ለኢትዮጵያ የምትታገል ቢሆን ኖሮ አማራን በአማራነቱ በብሔርተኝነቱ አትደግፈው ትችላለህ እንጂ አብይ አህመድን አብዝተህ ትቃወሙ ነበር፣ አብዝተህ ትጠላው ነበረ። የጽንፈኛውን የኦሮሞ ቡድን አብዝተህ ትቃወም ነበር፣ ትጠላ ነበር። አላይህም ያን ስታደርግ ገባ። አንተ የምትለው ኢትዮጵያ አንድ ነች፣ በቃ ብሔር ክልል የለም፣ ጎንደር፣ ጎጃም፣ ወሎ፣ ሸዋነ ምናምን ህልም የሌለ ድሮ በፊት የነበረ ነገር ማይፈጠር ሲስተሙ ስርዓቱ ያልዘረጋውን ነገር በስርዓት ነው እያጠፉን ያሉት። በመንግስት ደረጃ ነው እያጠፉን ያሉት። በረምብ ፕሮግራም አጀንዳ ቀርጸው ነው እያጠፉን ያሉት። ስልጣኑንም ባንኩንም ይዘዋል። ያውም ተሸክሞ በዘፈን ሳይቀር ዘፍኖለት ነው ስልጣን ሊያወጣው ይሄ ህዝብ። አብይ አህመድ ለማ መገርሳና አብይ አህመድ ኦሮሞ መሆኑን ያውቃሉ። አሁን አንተ የምትላትን ነገር እኮ ቀድሞ አማራ ህዝብ ተግብሮታል። ኦሮሞን ለምን ትጠላላችሁ? ከኦሮሞ ጋር መኖር አትችሉም ወይ? ኦሮሞ እኮ ኢትዮጵያዊ ነው ትላለ። እሱን እኛ ቀድመን ተግብረነዋል። አማራ ብቻ አይደለም 130 ሚሊዮን ካለ ኢትዮጵያ ውስጥ ካልተሳሳትኩኝ 125 ሚሊዮኑ ደግፎታል። ገባ? እንደው 5 ሚሊዮኑ የትግራይ ህዝብ ብንቀንሰው ማለት ነው። ስለዚህ አብይ አህመድን ያልደገፈ የለም። ከትግራይም ህዝብ ውስጥም የደገፉት ይኖራሉ፣ ወያኔ ደጋፊ ያልሆኑ ማለት ነው። ይሄን እድል ያበላሸው አብይ አህመድ እንጂ እኛ አይደለንም። ይሄን እድል ያጣመመው አብይ አህመድ እንጂ እኛ አይደለንም። በኢትዮጵያዊነት በእኩልነት ቢያስተዳድር ኖሮ እና ኢትዮጵያን በብሔር ባይከፋፍል ኖሮ ዛሬ አማራ ትግሬ የሚባል ነገር ቀርቶ የድሮዋ ኢትዮጵያ ትመለስ ነበር። አንተ ሁሌ የምታወራላት ኢትዮጵያች ጎንደር፣ ጎጃም በምናምን እንጂ ክልል የለም እንደሱ አልፈልግም ስትል እሰማለሁ። ስትበጠረቅ ግን በሌለ ማትስ ነው አንተ የምትበጠረቀው። በሌለ መሬት ላይ በሌለ እውነት ነው። ድሃዎች ልጅ እየጮሁ በእኔ ዘመን አንድ እናት አታለቅስም ብሎ የነበረ ሰውዬ ሚሊዮን እናት እያስለቀሰ የሚሊዮን ድሃ ቤት እያፈረሰ አንተ በሌለ ልማትስ ውስጥ ገብተህ በዛ ውስጥ በእኔ ሰርክል ውስጥ ገብታችሁ አብራችሁ ካልታሰራችሁ የሌለ በቃ የአንተ አይዲዮሎጂ እኛን አይገዛንም። በቃ የአንተ አስተሳሰብ እኔ ሳስብ ትረባ እንዳይመስልህ። ኑሮ በጣም አናት ላይ ዞሮብሃል። እንደገና ትጦዛለህ፣ ትቅማለህ። በቃ መተህ እዚህ ህዝቡ ላይ የምታራግፈው ይመችን፣ አያገባኝም። ለዛ ነው ከአንተ ጋር እኔ ማልወያየው፣ ከአንተ ቤት ማልገባው፣ እኔ ቤት ማላስገባ። ከዛ በተረፈ ግን እኔ ማሜ ህይወቱ እንዲህ ነው እንዲህ ነው ብዬ ኢቨን ጋላ አግብቶ ነው የሚኖረው ሲሉ እኔ እንዲህ ብዬ አላቅም። አንተ ውስጥ ገብቼ ዝቅ ብዬ ቀሚስ ለብሼ ለህይወቱ ሲል ከሆነ እሱ መተዳደሪያ ስለቸገረው አብይ ስለሚከፍለው ነው ብዬ እንኳን አላቅም። እኔ ግን መተዳደሪያ ከሆንኩኝ እመጣልሃለሁ። ምን ችግር አለ? ሲቀጥል አውሮፓ ልጨርስልህ። አራት ደቂቃ አልፈዋል እና አንዳንዴ እላፊ የሚሰጣል። እኔም ዛወያ ያለው ሰው አንድ ደቂቃ ጨምርልኝ። ሲቀጥል አውሮፓ ላይ የፈለገ ብንቸገር የኪስ ገንዘብና መኖሪያ መተዳደሪያ ቤት ምናምን አናጣም። ማንንም ጠይቅ፣ ፈታ ብሎ ነው ሰው የሚኖረው። የምንፈልገውን ያ ስንሰራ የምናገኘው ገንዘብ ላናገኝ እንችላለን እንጂ ቸገረኝ እርዱኝ ብዬ ማላውቀው ለዛ ነው። ገባ? ሲቀጥል ሀገር ቀይሬ ፈታ ብዬ መኖር እችላለሁ።
ነገም ከነገ ወዲያ ተነስቼ እንግሊዝ መግባት እችላለሁ። ይሄ የኔ ፕሮግራም እና በእኔ ህይወት ውስጥ አትግባ። ለአማራ ትግልም አይጠቅምህም። የኔም ደግሞ ትግል የኔ ማረገው ትግል የመጨረሻ አንተን ራሱ አስደስቼ አማራንም ነፃ የሚያወጣ ነገር ሰርቼ ኮከብ ብትሉኝ እንኳን የጀርመን ሀገር ወረቀት አያስገኘኝም። የእኔ የአማራ ትግል እና የኢትዮጵያ ኢቨን ኢትዮጵያ እንደ ኢትዮጵያ እንደንገር የኢትዮጵያ ትግልና የእኔ ወረቀት የተለያየ ነው። የእኔ ብቻ አይደለም፣ ዘሞስት ኢትዮጵያን መላው ዓለም ላይ ያለው አሁን አንድ ደቂቃ እንጨርሳል። ማድረግ በቀጣይ ተዋራልሁለት ደቂቃ ስ አትፍራ፣ ላውራ አትፍራ፣ ሚውት አድርግ። እኔ እንዳዳመጥኩ በስነ ስርዓት፣ አንተ ደግሞ ተራ በስነ ስርዓት አትፍራ ስትል ሚውት አድርግ። ቀጥል፣ ሚውት ማድረግ አይጠበቅብኝ። ኦኬ፣ አመሰግናለሁ። በመጀመሪያ አንተ የአማራን ህዝብ አታውቀውም፣ አይተውም አታውቅም። የአማራን ህዝብ ስነ ልቦናውን፣ ማንነቱን፣ ባህሉን፣ ወጉን፣ ስርዓቱን አታውቀውም። አንተ በማል ማል ጠይቃሉ። እንደፈለግ ስትዋራ ነበራለን። ያለፍለጎቴን የገባሁት አንተ ላስደስት ብዬ ፈልግ የገባው መሰለ እንዴ? ምን እሺ፣ ላውራ ላውራ። እና በኋላ ምፈልግ ሰው አይደለሁም፣ ግን አማራን አታውቀውም ስትለኝ እንዴት እንዲ ላውራ እንጂ ለምንድን ነው የምትፈራው? ትግስት ይኖርአሁን ለምሳሌ ይሄ እንደዚህ ትግስት ማጣት የአማራ ስነ ልቦና ስለሌለ ነው። አማራ እኔ ደረቴን ነፍቼ እንዳዳመጥኩ አንተም ደረትን ነፍተ ታዳምጠኝ ነበር። ገብቷል። ይውል ስነ ልቦና የአማራ ስላልሆነ ትንቀዣቀዣለ፣ ትግስት የለም፣ ትፈራለ ስራን ስለምታውቅ። አማራ ስትሆን ግን ደረትን ነፍተ ሰው ሲያወራ ታዳምጥና ተራ ጠብቀ ታወራለ። ያን የአማራ ስነ ልቦና አንድ ማረግ እኔ አንተን አማራነት እንዴት እንደሆነ ኤክሰርሳይዝ እንድታደርግ አለማምዳለሁ። አንተ አማራነትን የምታውቀው አዲስ አበባ ተወልደህ ስታድግ በቴሌቪዥን ነው የምታውቀው። አፕሪሼት አደርጋለሁ። ላውራ እስኪ እንዴ፣ ተራ አይደለ እንዴ? ተራ እኮ ነው ላውራ እንጂ። ሁለት ደቂቃ መታገስ ያቅታል? ሁለት ደቂቃ መታገስ ያቅታል? ምን አይነት አሽሽ ነው የምታጨው? ሳብሬ ለምፋሪ ወይ ሁለት ደቂቃ መታገስ። አንተ የሚኒሊክን ፎቶ ያለበት ቲሸርት ስለለበስ አማራ የምትሆን ይመስላል? ኃይለ ስላሴ እንደዚህ ጣት እንደዚህ አድርገ የኃይለ ስላሴን ቲሸርት ስለለበስክ አማራ መሆን የምችል አረለም። አማራ መሆን ማድረግ አማራ መስለ መተወንም አችልም። ትወናው ራሱ አልተሳካልን። እየተዳደርክ ነው አንተ። ቀሰት አዳምጥ። ሚዩት አድርግ። ላውራ እንዴ? ተራ እኮ ነው። አሊ አውራ። እኔ ላዳምጥ። ማድረግ ወይ አውራ ወይ እኔ ላውራ። ለስንት ደቂቃ ላውራ? ለአምስት ደቂቃ እኔ ደቂቃና አንድ ደቂቃ ልሰጠኝ አችልም። አንድ ደቂቃ ላውራ እኮ አንተ አውራና ላውራ ስላልከኝ እኔ አውርቼ ስጨርስ ብታውራ ጥሩ ነው። አምስት ደቂቃ ላውራ ችግር የለው። እኔ በላይ ዘለቀ አራት ነው አስራ አራት ነው ከሀያ ጨርሳለሁ። ለአንተ ሱዳን ትፈልግሃለች በጣም በዚህ ሰዓት። ሱዳን በጣም የሰው ኃይል ያስፈልጋታል። ሀገር በተቸገረችበት ሁኔታ ላይ ለምን ዝም ብለህ ገብተህ ጭራሽ ከኢትዮጵያ ጠልቀ ገብተህ ትልቁ ህዝብ ላይ አማራ ላይ ጎጃም ነኝ ብለህ በበላይ ዘለቀ ስም የሚጠራውን ጀግናውን ህዝብ ስም አታቆሽሽ እባክህ። ገባ? ጎጃሜነት በጣም ጥልቅ የሆነ አማራነት ያለበት አካባቢ ነው እና እንዳንተ አይነት ሱዳን ማንነቱ ግራ የገባው የሚያወራውን ማያቅ በአሸሽና በኑሮ የጦዘ በቃ ለምንም ነገር ማትመች ማትጥም ሰው ወይ አታምር ወይ አታፍር የምትባል ሰውዬ ስማችን እየጠራ ባታወራ ጥሩ ነው። እኔ አሁን ስለጠራኸኝ እንጂ ገብቼ ያወራሁት ፈልጌ ወይ ደግሞ እባክህ አስገባኝ ምናምን ብዬ ለምኜ ቢሆን ልክ ነህ። በቤት የመተ ደግሞ ውጣ ምናምን ትለኝ ትችላለህ። ለምን እኛ በቃ ንቀን ስንትተው ለምን አትናቅም? በቃ ሰው እኮ ንቆ ተወ። አሁን እኔ ደጋግሜ ከዚህ በፊት ለምኛለው፣ ምክር ያለው ከአንተ ጥሩ ነገር ካለ ለመማር ሞክራለሁ ብያለው። የምታስተምር ሰው ብትሆን ግን አይደለህም። እዚህ ቁጭ አድርገ ሰውን ስታናድድ፣ የሚናደድልህ ሰው ካለ ስታቃጥለው እኔ ማቀ እኔ አንድ ቀን የአንተ ፖለቲካ ወይ አማራው ህዝብንም ሆነ ኢትዮጵያ ህዝብንም ጠቅሞ አይቼ አላውቅም። ገባ? ሲቀጥል አንተ ማንነትህን ማን ነው ደምህን መርምሮ
አማራ ነኝ ጎጃሜን ስትል አምኖ የተቀበለ ለእኔ ሲሆን አማራ አታውቀውም አልከኝ። ለአንተ አማራነት ማወቅን አማራ ክልል መወለድ ነው። ዩሲ ፕሮፌሰር አስራት እኮ ሀረር ነው የተወለዱት፣ እና አንተ ከፕሮፌሰር አስራት በላይም አማራ ነኝ እያልክ ነው እንግዲህ። አንተ በጣም እኮ አንተ እኮ ወሬ እኮ በቃ የአሸሽ ነው ብለው እኮ ዝም ብዬ ከመሬት ተነስቼ የአሜት ምናምን ይመስላል እንጂ የእውነት እኮ ነው። እና ማሜ ምንም ችግር የለም፣ አጭስ፣ ተዝናና፣ ቃም፣ ጋላነሽ ሚስትም ይባላል፣ ውለድ፣ ተዋለድ፣ ተባዛ፣ መብት ነው እግዚአብሔር በፈጠረልህ መንገድ። ግን ሰው ሲተውክ ለመተው ሞክር። በቃ ሰው ተወህ እኮ እኔ አሁን በፈለግኩት መንገድ ልታገል ህዝቤን ያድንልኛል ብዬ አንተም በፈለግከው መንገድ ታገል ለሱዳን የሚውል ለአማራ ህዝብ አማራ ከሆነ ግን የሚታገሉትን ሰዎች ሳይሆን መታገል ያለብህ የምትታገልለትን ህዝብ ለማዳን ታገል። መድረሻችን አንድ ሊሆን ይችላል፣ ካልሆነም ቢያንስ እኔም በመጥለፍ የምታተርፈው ነገር ምንም የለም። እና ከስር ደግሞ ለምትከታተሉ ደቂቃ ብራቮ ማፊ ማፊ ሀዋራው አለቃ ነው እናቴ። ኑሮ ማረግ ይጨርሳል አለኝ። ከሀያ ነው የምጨርሰው እኮ አይደል? ከሀያ ነው የምጨርሰው። እና ከታች ደግሞ እሱ ቤት የመጣችሁ የምትቃጠሉ ሰዎች እባካችሁን፣ ይሄ ሱዳናዊ ይሁን ጋላ ይሁን አማራ ይሁን በስርዓቱ አናቅም ስትሉ ሰማለሁ። እኔ እንኳን በሱ ህይወት ውስጥ መግባት አልፈልግም። እሱ ነው በእኔ ህይወት ውስጥ የገባ ያስቸገረኝና ደቂቃ እንጨርሳል። አንድ ሁለት ደቂቃ ብቻ አዳምጡኝ። ሁለት ደቂቃ ብቻ አልጨረስኩም። ከሀያ ነው ጨርሰው። አይ ስግጥና በልክ አድርገው የካሳንችሱ ሰግጬ ነው የምመጣው። አንተ ጋር ሰገጤ ስግጥና በልክ አድርገውና መቶ ሰማንያ ሰው እያዳመጠ በስርዓት አዳምጫ አለው። ተራዬ ነው ላውራ። አዳምጥ። መቶ ሰማንያ የሚኖር ላይ ናይ ዶን ኬር ነ ኮ ታቀኛል ላይ ሞቀኝ አይደቀኝ እኔ እውነት ነው እና እኮ ልክ የለው ማድረግ። አንተ እኮ አልሸባብ ያላደረገው ነው ያደረግህ እኮ ነው። አላልኩም የአንተ እኔ መስተዳደብ ማድረግ እኔ ያዳመጥኩ መስተዳደብ ስለማልፈልግ ስግጥና በምክንያት ላስረዳለሁ። ብሰድበሉ አዲስ አበባና አማራ ምትሉ እናት መሳደብ ነውርነቱን ታውቅ ነበረ። እንዳንተ አይነት ሰው ጋር ስሰዳደብ ችግር የለብኝም። እስከ ጥግ እሰዳደባለሁ ከሌላ ሰው ጋር ትሳደባለህ። ምክንያቱም ብችል አቅሙ የለኝም እንጂ አጠገቡም በግንባር ነበር ምለቀል። እንዳንተ አይነት ሰው አይደላ። ስማ እኔ አሁን መሰዳደብና መለካለካ አይደለም። እኔ የጎጃም ስነ ልቦና ያለኝ ወንድ ልጅ አይሳደብም። ወንድ ልጅ ደረቱን ነፍቶ የሚዋረው አሰበናት ጎጃም አትበልብዳታም ነው። ወንድ ልጅ ደረቱን ነፍቶ ነው የሚዋረው። አንተ ምናልባት አባት አማርኛ ስለሚያወራ በግምት አማራ ክልል ይሆናል ብለ ሊሆን ይሻል። ምናልባት አንተ የሴተኛ አዳሪ ልጅ ልትሆን ትችላለህ። አንተ አሳዳጊ በድሏል። ስርዓት አታውቅም፣ ወግ አታውቅም፣ ባህል አታውቅም፣ የእናትን ክብር አታውቅም። ምናልባት የሴተኛ አዳሪ ልጅ ሆነ አባት ያልቀጣ በስርዓት ያላደግም ሀምሳ ሚሊየን የኦሮሞን ህዝብ ስትሳደብ አይከብድም። ትግራዋይ ስትሳደብ አይከብድም። ምናልባት አልጋና አልጋ ለኛል ከአዲስ አበባ አድርገህ ነው ይቻል ነበር ምትሆነው እኔም ብታቀኝ ኖሮ። ለነገሩ ካሳችኛል። አንተ ሚኒሊክን ቲሸርት ለብሶ አማራ መሆን አይቻልም። አማራነትን ትኖረዋለህ እንጂ አትውኑ ማድረግ ምን አቃጠለኝ ደግሞ የአማራ ልጆችን ይኸውልህ፣ አንተ አይደለም ጥፋተኛ። እኛ ወንድሞቻችንን ስላላነቃናቸው በፖለቲካ እንዳንተ ያለ ደደብ ሰገጤ ይቀልድባቸዋል። የጊዜ ጉዳይ ነው። የአማራ ልጅ ማንም አይቀልድበትም። እንዳንተ ያለ ወፍ ዘራሽ የአዲስ አበባ ልጅ ጀግናውን የአማራ ልጅ ሊቀልድበት አይችልም። የጊዜ ጉዳይ ነው ማድረግ። አንተ አራዳ ሆነ በመሰለኝና በደሳለኝ አማራ ነኝ ብለ መጠ የአማራ ልጆች በአደባባይ ህዝብ እያየ ዓለም እያየ ገንዘብ ስትለምናቸው ያውም ቦምብ ላፈነዳ አዲስ አበባን ብሎ በኢንተርፖል እፈለጋለሁ። አንተ አልቃይዳ ነህ በኢንተርፖል የምትፈለገው? ሸት ፋክ አንተ ምን አይነት ሰው ነህ? እንዴት አዲስ አበባ ሰው ተወልዶ አድርጎ እንዲህ ይሰግጣል? ስግጥና አልኩ ሙድ ያለው ስግጥና ሰግጥ ማድረግ አንተ ፖለቲካ በደረሰበትም ደርሳ አጣ። የአማራ ህዝብ አዎ ችግር ላይ ነው፣ ግን ችግሩ የፖለቲካ ነው።
ኦሮሞ ወንድሙ ነው ትግራዋይ ወንድሙ ነው አማራ ከኢትዮጵያን ወንድሞቹ ጋር ተስማምቶ ይኖራል እንዳንተ ያለ እሺ ጨረስክ አሁንማ ምን ቁም ነገር አወራሽ ካወራው ንገረኝ ስምን ስለጠራው ታውቃለህ ምን እንደዚህ ማረኝና ምን ቁም ነገር አወራሽ ንገረኝ የኦሮሞ ህዝብ ገብታል እንዳንተ ያለ ደደብ ሰገጤ የሚሰድበው አይደለም እነ አብዲሳ ጋን እነ ጃጋማ ኬሎ እነ ጥላውን ገሰሰን እነ ጎበና ዳጭን የካራማኑ አሪበርኪን ያፈራል ማህበረሰብ እንዳንተ ወፍ ዘራሽ አዲስ አበባ ልጅ የኦሮሞን ህዝብ መሳደብ አይችልም ጀግናው አሉላን ገብቷል ስንቱን ያፈራ ኢትዮጵያን ዳር ድንበር የጠበቀን የትግራይን ህዝብ አንተ ደደብ ሰገጤ ወፍ ዘራሽ ልትሳደብ አትችልም ገብቷል ሰገጤ ስለሆንክ አባት ስላልቀጣ ህዝብን እንደ ህዝብ ስትሳደብ አይከብድም ምክንያቱም ባለጌነ በብልግናን ያደከው ገብቷል ስርዓት ቢኖር አይደለም ህዝብን ሚሊየንም መሳደብ አይደለም አንድ ሰው መሳደብ በአማራ ባህል ነውር ነው ወንድ ልጅ በሚዲያ አይሳደብም ገብቷል እኛ ባህላችን አይደለም እንዳንተ ያለ ሰገጤ ወፍ ዘራሽ በየክልሉ በየቦታው የተወለደ በግምት አማራ ነኝ የሚል ጀግናውና ደጉ ማህበረሰባችንን ስሙን ሲያጠፋ ዝም አንልም የአማራ ህዝብ ጨዋና ደግ ነው ምስኪን አይደለም ለማንም እንትን አይልም አንተ ይውል አንደገ ልገር አማራን በክልሉ መጥቶ ማንንም አልነከውም እንደ ህዝብ ሲመጡ እንደ ህዝብ ደፍቶ የመለሰ ህዝብ ነው ከክልሉ ጫለ የፖለቲካ ጉዳይ ነው በስርዓት ከኦሮሞ ከትግራይ ከሁሉም ብሔር ብሔረሰብ ወንድሞቻችን ጋር ሰርተን ሀገራችን ኢትዮጵያን ህዝቦቿን እናድናለን እውነተኛ አማራ ልጆች እንዳንተ ያለ ደደብ ግን እየመጣ የአማራ ኦነግ ለማድረግ ልጆቻችን ወንድሞቻችንን እንዲደነግጡ አማራ ተከባል እንደዚሁናል ይያልክ የአማራ ልጅ ልቀልድበት አትችልም አንተ ወፍ ዘራሽ ነህ ወፍ ዘራሽ ስለሆንክ የአማራ ህዝብ አንተ የምትፈልገው የአማራ ህዝብ 1 ሚሊዮን በአንድ ቀን ታርዶልህ በዛ ቪዲዮ መስራት በዛ ጊፍት መሰብሰብና መለመን ነው የምትፈልገው እኔ ደግሞ የአንድ አማራ መሞ ስለሚያስጨንቀኝ የኦሮሞን ህዝብ ለመሳደብ እፈራለሁ ምክንያቱም እኔ አማራ ነኝ እንዳንተ ደደብ አይደለሁኝ የአንድ ሰው ህይወት ያስጨንቀኛል ገባ ኃላፊነት አለብኝ ለምናገረው ነገር አስባለሁኝ እኔ ኦሮሞን መሳደብ ለኔ ቀላል ነው ስድብ ውቀት አይጠይቅም አረግ ውቀት አይጠይቅም ቀላል ነገር ነው እኔም ቤተሰቦቼ ሞተዋል ዛጋ ወጥቼ ኦሮሞን ብሳደብ ምንም አልፈይድም የአማራ እናት ስታለቅስ የአማራ እናት ስታለቅስ እንደሚሰማኝ የኦሮሞ እናትም ስታለቅስ ይሰማኛል ምክንያቱም የሰብአዊነትና ዘንበል እባክህ ምን ተዋራለህ ሚውት አድርግ እናት ትብልትለኝ ነው አሁን አንተ ካፍተ እናት ትበዳ አንተ ጋላ ልትለኝ ነው ቆይ ነገር ልትለኝ ነገር ተዋራ ካንደበት ጥሩ ነገር ሊወጣ አይችልም ቆይ ልጨርስ በጉልበት ነው ያወራሁት በስራ ስላወያየው አላስወራኝ ወደ ስድድብ ከመንገባ በቤት ነፃነት ሰጥ በቤት አኔ ነፃነት አይደለም አንተ ስርዓት ይዛ አውራ እንጂ አንድ ሰዓት አዳምጣለሁ ቴንክ ዩ እሺ ላስር ደቂቃ ላውራ ደሞ አዳምጫለሁ አስር ደቂቃ ለው ለአንተ ኦሮሞ ነህ ስንልህ በመክንያት ነው አሁን ራሱ ከተናገርከው ካንጋሳ ጋር በምንም አይለያይም አዲስ አበባ ላይ 60% ያማራ ልጆች አሉ ጉራጌ አለ ደቡብ አለ ይሄ የተለያየ ብሔረሰብ አለ ገባ የኮንዶም ትራፊ ልጆች ነህ የሸርሙጣ ልጆች ናችሁ እያልክ እየሰደብከን ነበር ይሄ ያንጋሳ ነገር አንተ ለይቼ ነው ባለጌ ልጅ አልኩ የአዲስ አበባ ልጅ አይደለም አታቋርጠሳሶሪ ጭፈሬ ቆምጨ ጎጃሚ ኔያ ጉዳቲዝም አንተ ነው የሴተኛ አዳሪ ልጅ የአዲስ አበባ ልጅ አይደለም አትፍራ አትፍራ ችግር የለም አትፍራ አዲስ አበባ ልጅ አከብራለሁ ጎጃሜ እንደማከብረው የአዲስ አበባ ልጅ አከብራለሁኝ እኔ የሴተኛ አዳሪ ልጅ አልኩት አንተ ነው የአዲስ አበባ ልጅ አይደለም አሬ ጎጃሜ ነኝ እኔ ህዝብ አልሳደብም ደደ ያው ለሰውዬ ቀደም አንተ አውርተህ አንተ ያላልኩትን ካልክማ ኢንተራፕት አረጋለሁ ያላልኩትን አትበል አንተ የሴተኛ አዳሪ ልጅ አባት የለለ በመሰለኝና በደሳለኝ አባቴ አማራ ክልል ይሆናል በለ አማራ ለመሆን የምትተውነ የአዲስ አበባ ልጅ ስርዓት ያለው ነው እንዳንተ ሰገጥ የአዲስ አበባ ልጅ የለም ራስን ሳል ያዲስ አበባ ልጅ አትነጠብ እኔ ቆምጨ ነኝ እኔ ጋር ሙዳትይዝም
ከአዲስ አበባ ልጅ ጋር ችግር የለብኝም። አማራ ራሱን አማራ ነኝ ብሎ ሲመጻደቅ አየሁት። አንተ ብቻ ነህ አማራ? እኔ አሁን አማራ ነኝ ብዬ አልመጻደቅም ከአንተ ጋር። አባቴ ቆምጬ ጎጃሜ ነኝ። እኔ ጋር ሙዳት ይዝም የጎጃምን ፖለቲካ እኔ ከሆነ የምረዳው እኔ ኮንኩ የያዝኩትኝ አንደርስታንድ የማደርገው ፖለቲካ ከሆነ ቀን ለቀቄ የትም አልሄድም። ከህዝቤ ከወገኔ ጋር ሁኜ መብቴን አስከብራለሁ። ግን አሁን ላይ እኮ እናንተ ክልሉን የያዘው ሌላ ሰው እንዋጋ የምትሉት እናንተ፣ እኔ እኮ ግራ ግቢት የምትሉኝ ነገር፣ እስኪ መጀመሪያ አማራ ክልልን የእናንተ አድርጉት። አዛዡም ናዛዡም የክልሉ ባለቤት አለው። እናንተ ኤምንት ናችሁ፣ ኤምንት ኤምንት ናችሁ። ብአዴን ሲፈልግ መታጠቅ የምችሉ፣ ብአዴን ሳይፈልግ ደግሞ በጥፍ እያለ እስር ቤት የሚያስገባችሁ ኃይሎች ናችሁ። መጀመሪያ ብአዴንን አስወጡ። ብአዴንን ለመተካት ደግሞ ከብአዴን ተሽላችሁ ኑ። እናንተ ብአዴንን አይደለም ኦነግ ሸኔ መሆናችሁ ነው። ለነገሩ ኦነግማ እየሆናችሁ ነው። ብአዴን እኮ ለአርባ ዓመት አማራን ያስተዳደረ ነው። እስኪ እናንተ እንደ ብአዴን አንድ ድርጅት ፍጠሩ። በግለሰብ ቲክታክ ጋር ከምታዘገኝ ማኒፌስቶን ቀርጸ ሮድማፕን ይዘ የአማራን ህዝብ ከየት ተነስ የት እንደምታደርሰው ይዘና ያኔ ልከተል። በባዶ መጣ ኦሮሞን ጥላት በለኝ። ምን ይዘ ነው ምጠላል? ለአንተ ተነስ ትለኛለህ፣ ትመጣና በቲክታክ ሚያም ይመጣና ማንም ሰገጥ ይመጣና አማራ ተነስ ይላል። ና አሸክልኩም እንዴ ምንድን ነው እንደዚህ ህዝባችን ደደብ አድርጋችሁ እንዴ የምታስቡት? የጎጃም ገበሬ ሄደ ና ብአዴን ጋር ግጠም ብትለው አንተ ማነህ ይላል። ማን ብለህ ልትመልስለት ነው? አንድ ክላሽ ይዘህ እኔ ፋኖ ነው ትለው። ምን ፈልገህ ነው ፋኖ ካለስ? ምንም ኦሮሞ ጋር ልገጥም ነው ልትለው ነው? የጎጃም ገበሬ የሚፈልገው ትራክተር ነው ሀቢቢ። የጎጃም ገበሬ የሚፈልገው ሰላም ነው። ያን ማድረግ ትችላላችሁ? አችሉም። አይደለም ከሌላው ጋር ራሳችሁ ጋር የተጣላችሁ ናችሁ። ጎጃም ይሆን ይማኛል። ስለዚህ አንተ እያልክ ያለው እኔን መተው እስኪገሉ ድረስ አልታገልም ነው? እኔ እንደዛ አላልኩኝም። እኔ ፖለቲካውን በእጄ ከያዝኩት አንደርስታንድ የማደርገው ፖለቲካ መሆን አለበት። ክላሽ ለያዘው ያ ምንድን ነው? አንተ የምትረዳው ፖለቲካ ምንድን ነው ንገረኝ እስኪ። እሱን ማወቅ ፈለጉ ያንተን። ለምንድን ነው ተሞክሮ የማታነቡት እናንተ? አለም ላይ ያለውን ትግል ተውት እስኪ፣ ከህወሓት ተማሩ። ከህወሓት ከእንዴት ስልጣን ላይ እንደመጣ እንዴት ህዝብ እንደገዛ ከህወሓት ተማሩ። እስኪ ማኒፌስቶ ቅረጹ። እስኪ ፖለቲካ ድርጅት ፍጠሩ። በባዶ ክላሽ ብቻውን ፖለቲካ አይሆንም እኮ። አንተ የሚያወጣው ምንድን ነው የምታስበው? እናንተ ክላሽ ይዛ አትጥራኝ፣ አልሰማም። ድሮን ብትይዝም አልሰማም። ፖለቲካ ይዘና ፔሪድ እንደ ማረግ ካሳንችስ በባዶ 4 ኪሎ አፈነዳለሁ አትበል። ትፈነዳለህ እኮ የአንተ ፖለቲካ ምንድን ነው ንገረኝ። እሱን አዳምጥኝ። አንድ ነገር ልንገርህ፣ አንደኛ ነገር አንተ ወንድሜ ቆይማ ማሜ የእሱ አሁን ማሜ የሚያስ ዳኒ ዳኒ ገና መግባት ነው። ሚዩት አድርጋ እንዴ ብሮ። እኔ እንዴት አድርጌ ይህ መንጌ እኮ እውነቱን የህዝብ እንኳን ብንመክር ቂጡን ምን ወጉ አይነቃም ያለው ለእውነቱ ነው። አንድ ነገር እኔ ልናገር ጓደኛ ለሁለቱም ለባረንበራስም ኧረ በእናትህ አለምጣሉ ባላ ብአዴን እኮ እንዴት የሚጫወትባቸው ጌጣጌጣቸውና በመጀመሪያ ደረጃ ቅድስ ከቅድም ጀምሮ እያዳመጥኳቸው ነበረ። ቢያንስ ለሁለት ሰዓት የሚሆን ዝም ብዬ እያዳመጥኩ ነበር። ና አሁን ያለውን እንቅስቃሴ እንደምታዩት እናንተ ለአማራ ለምሳሌ አንተ ለአማራ ህዝብ ወጥተህ ከሆነ ለአማራ ህዝብ በየ10 10 ሜትሩ ጠላት እያበጀህ እንዴት አድርገህ ነው ወደፊት የምትራመደው?